ሰላም ጤና ይስጥልኝ ውድ የሃናለ ሚዲያ ቤተሰቦች እንደምናችሁ ደህና ናችሁ እንኳን ለ2014 ዓመተ ምህረት የአዲስ አመት በዓል በሰላም አደረሳችሁ አደረሰን ማለት እንፈልጋለን በዚህ አዲስ አመት ላይ ምን አይነት ስጦታ ለዘመዴ ልስጥ ምን አይነት ስጦታ ለፍቅረኛዬ ልስጥ ካሉ ሃናለ ሚዲያ መጥቶላችኋል የዛሬው ፕሮግራማችን የሚያጠነጥነው ኬሪጅ ሌዘር ወርክስ ላይ ነው ኬሪጅ ሌዘር ፕሮዳክት በኢትዮጵያ ውስጥ የሚሰራ pure 100% የሆነ የሌዘር ድርጅት ነው ፕሮግራማችን እንደምትወዱት ምንም ጥርጥር የለኝም ከፕሮግራሞቹ ጋር ሃናን አህመድ ነኝ የሚቀጥለውን ተከታተሉ ከዛ በፊት ግን ሰብስክራይብ ላይክ ሼር ማድረግ እንዳትረሱ ኬሪጂ ማለት መልካም ነገር ይሁን ለኢትዮጵያ ወይንም መልካም ነገር ይታይ ለኢትዮጵያ ማለት ነው የጉራጊኛ ቃል ነው ኤግሏ ምልክታችን ወይንም ሎጎአችን ኤግል ናት ኤግል ምንድነው የጥንካሬ ምልክት ናት ወድቆ መነሳትን ሁሉም በራሪ እንስሳ በጣም ስትሮንግስቶ ኤግል ናት ጠንካራዋ ብዙ ስቶርምን አልፋ ከደመና በላይ መብረር የምትችል ብቻኛው እሷ ናት አይደል ሶ ይሄ ካምፓኒ ይሄ ድርጅት ምንም እንትን እንኳን ችግሮች ይፈጠሩ ከችግሮቹ በላይ ነው ብዙ ነገር አልፎ ያያል ማለት ነው ስለዚህ ኤግልን የመረጥነው በዛ ምክንያት ነው የሌዘር ፕሮዳክት የተለያየ ሆኖ ቀውጭን ያመርታል ከነሱ ውስጥ ለመጥቀስ ያህል የጂምባክ ሻንጣዎች የወንድና የሴት ቦርሳዎች የወንድና የሴት ጫማዎች ቀበቶች የቁልፍ መያዣ የላፕቶፕ ወይም የታብሌት ማስቀመጫ ጃኬቶች የወንድም የሴትም እንዲሁም የተለያየ ቀውጭን ይዛል የኬሬጅ የጂምባክ በእውነቱ በአይነቱ የተለየ ነው ከዚህም ውስጥ የሚለየው ኬሬጅ የጂምባክ በግመል ቆዳ የተሰራ በመሆኑ ነው ይህ እንዲሁም ደግሞ የተደረገው የግመል ቆዳ በተፈጥሮ ቀላል ነው ይህ የጂምባክ በውስጡ የተለያዩ ክፍልፋዮች አሉት ሌላው የሚለየው ደግሞ ያንዳንዱ ዚፕ የተሰራው ከነሐስ ነው ይህም ደግሞ ታሳቢ ያደረገው ደንበኞች ለተለያዩ የብረት ዝገቶች አለርጂክ ይሆናሉ በሚል ነው እነዚህ ሙሉ የቆዳ ናቸው ለምሳሌ እንዳልኳችሁ ቡፋሎ ወይንም ጎሽ የጎሽ ቆዳ ነው እንደምታዩት እንግዲህ ለሴቶች ሀገራችንን ፕሮሞት የሚያደርግ አንድ ሰው መጥቶ ይሄንን ይዞ ወደ ሀገሩ ሲሄድ ስለ ኢትዮጵያ ምንም ነገር ማውራት አይቀርም እንጂ ሰው እሱን እንዲያድርገን የራሳችን ምርት ነው እንደምታዩት ሁሉም በጣም ምቹ ነው ከበሻ ቀሚስ ጋር ከጅንስ ጋር ከሁሉ ነገር ጋር ይለበሳል የጎሽ ቆዳ ነው የተጠቀምነው ማለት ነው። ለበጋ መቼም ሰው ለበጋ ይሄን ለፀሐይ ማግዘን በደንብ ነው የሚወስደው። አዎ። እነዚህን ሁሉ የተለያየ ዲዛይኖች እንሰራለን ማለት ነው። እንደምታዩት አይዲ ካርድ ሆልደር ይሄ ለምሳሌ አይዲ ሰዎች አይዲያቸውን እዚህ ውስጥ አድርገው ይንቀሳቀሳሉ የሆነ ኢቨንቶች ምናምን ሲኖሩ። ስለዚህም በቆዳ በትንሽ ቆዳ በተረፈ ምርት የተሰራ ነው እንግዲህ። እንደዚህ ደግሞ ዶክመንት መያዣዎች ዶክመንት ባግ ይባላል ዶክመንትን ወይንም አይፓድ ሆልደር አይፓድ መያዝ ይችላል ወረቀቶች መያዝ ይችላል በትልቅ ሳይዝ በትንሽ ሳይዝ ሁሉ አለ ማለት ነው እንግዲህ ይህም ቅድም እንደነገርኳችሁ ቆዳ በአይበሬ ቆዳ ሆኖ ግን ስታምፕ ከክዳል ስታምፕ ይባላል ሶ አይፓድ መያዣዎች ዶክመንት ሆልደሮች ሁሉም አለ የኬሪጅ የወንዶች ጫማ የተለያየ አይነት ዲዛይኖች የተለያየ አይነት ከለሮችን ያዋቀረና ሁሉንም አይነት ያማከለ ነው የኬሪጅ የሴት ቦርሳዎች ደግሞ በተለያየ አይነት መጥተዋል የመጀመሪያው ምናየው ከንጹህ የበግ ሌዘር የተሰራው ነው
እነዚህ ዘይት ቦርሳዎች ከከፋይም ሊሰሩ ይችላሉ። ላፕቶፕ ባጎች እንደምታዩት ነው። ይሄ አሁን ስሊም ላፕቶፕ ባግ ነው። ይገመል ቆዳ ነው። ከባድ ያልሆነ ወጣቶችም ይዙት። ስትራፕ አለው። እንደዚህ መያዝ ይችላሉ። ከፈለጉ እንደዚህ መያዝ ይችላሉ። ኢማጂን እንግዲህ ኢዝሊ አክሰሰብል ነው። ቺኒ ከፍታሉ። ሁለት ላፕቶፕ መያዝ ይችላል። ኮምፓርትመንት አለው። አንድ በዚህ እንደምታዩት ካርዶች ይዛል። ሳም ሲክሬት ዶክመንቶች ይዛል። እንደምታዩት ነው እንግዲህ ልዩ ነው አይደል? በኢትዮጵያውያን ይሄ መሰራት መቻሉ ራሱ ትልቅ ነገር ነው። ይሄ ድርጅት ደግሞ ሞርሱን ሴቶችን ያበረታታል። ስራ ለስራ ፈጠራ ትልቅ እድል ይኖረዋል ማለት ነው። የሴቶች ላፕቶፕ ባግም አለ። ሴቶች ትልቅ ነገር መሸከም ስለማንወድ አብዛኛውን ጊዜ ቀለል ያለች ውበት ያለው ጠንካራ የሆነ ዱረብል የሆነ በጣም ሎንግ ላስቲንግ ነው ቆዳ። አክሰሰሪው ካልተበላሸ ደግሞ መቼም አይጣልም ማለት ነው። ሰው እንደምታዩት ነው። ቦቶ ሎሎ እንላለን። ይህን አይቻላቅም ሌላ ቦታ ኢትዮጵያ ውስጥ። አይ ቲንክ እኛ ነን ለመጀመሪያ ጊዜ ይህን የሰራ ነው፣ ግን አሁን ሌሎች ሌዘር ቤቶች እያየን ነው እየሰሩት ነው። ሶ ክሬቲቭ ነው። ይህም በጣም እንደምታዩት እንግዲህ ቦትል ሆልደር ነው። በጣም ቆንጆ ናት። የተለያየ አይነት ከለርን ዲዛይን አለው። ስቶሪ አለ። ሶ ከስተመሮቻችን ኢንስታግራም ተይዛለን። እዛ ላይ ገብቶ ቢያዩት ሁሉንም ያገኙታል ማለት ነው። ሰው የወይን መያዣዎች በተለያየ አይነት ዲዛይን እንዳልኳችሁ ይኸው በልዩ ዲዛይን እንግዲህ አንድ ሰው ስጦታ ለመስጠት ራሱ ሊፈልግ አሁን ለዚህ አዲስ አመት አዎ እንደዚህ አድርጉ በሀገራችን ቆዳ መስጠት ይችላል። በደንብ ይችላል። በደንብ ምን ልስጥ ተብሎ መጨነቅ አያስፈልግም። ከረዥ መጥቶ እሺ። ሌላ እንግዲህ ቶት ባጎች እንዳልኳቸው የሴት ባጎች ከተለያየ አይነት ቆዳ ይሰራሉ። በሬ፣ ግመል፣ ቡፋሎ አለን። ቡፋሎ ማለት ጎሽ ነው። ፎር ኤግዛምፕል ይህ ቦርሳ ብታዩት ከተለያየ ቆዳ ሚክስ አድርገን የሰራ ነው። ሰው ይሄ የጎሽ ቆዳ ነው፣ የግመል ነው፣ የበሬ ነው። ይህም የግመል ስዌዱን ፓርት ጨምረነዋል። ሰው እንደምታዩት ነው። ከብዙ ነገር አንድ ባግ ሚክስ አድርገን ሰራን ማለት ነው። የተለያዩ አይነት ቆዳዎች አሉ። ቪአይፒ ሩም እንዳያችሁት ክሮኮዳይል አለን፣ ፓይተን አለን፣ ዘንዶ፣ ፊሽ እንሰራለን። ፊሽ ኤግዞቲክ የሆኑ የአሳ ቆዳ በጣም ሶፍት ነው አለን። ባግ ስቶር ውስጥ ማየት ትችላላችሁ። ከተለያዩ ኤግዞቲክ የምንላቸው ኦስትሪች አለን። እነዚህ ሙሉ ተጠቅመን ቆዳ ቦርሳ እንሰራለን። ቦርሳ፣ ጫማ፣ ዋሌት፣ ቀበቶ፣ ክሮኮዳይል ቀበቶ ሁሉ አለን። ክሮኮዳይል ኬት ነው የምናመጣው፣ ከአርባ ምንጭ ነው የምናመጣው። ፋርም አለ ኢትዮጵያውያን ሙሉ አርባ ምንጭ ፋርም አለ። ከዛ እናመጣለን። ስጋ ኤክስፖርት ይደረጋል። በብዙ ዶላር ያመጣል ሀገራችን። እኛ ደግሞ የሆነ ቫሊዩ አድ አድርገን ቦርስ አድርገን ነው ሰዎች ምንም የሚጎበኙ ሰዎች ዶላሩን ይዘው ሲመጡት እዚሁ እንዲያስቀሩት ሀገራችን ላይ ለማድረግ እየጣርን ነው። ደግሞ በደንብ እየተሳካልን ነው ብዬ አምናለሁ። አሁን ላይ ልክ ነው። እነዚህ የሴቶች ጫማ ናቸው። በጣም ፋንሲ ናቸው። ማየት ትችላላችሁ። በጣም ፋንሲ ነው። ሶሉን ከጣሊያን ነው የምናመጣው። ቆዳው ግን ሙሉ ከሀገራችን ነው። ውስጡም ቆዳ ነው የምታዩት። ይሄ ጫማ በጣም ምቹ ነው፣ ኮንፎርታብል ነው፣ ፋሽነብል ነው። የትኛውም ሴት ልታደርገው ትችላለች። ያምራል። ከጅንስ ጋር፣ ከሱት ጋር፣ ጨርቅ ጨርግ ልብስ ብታደርግ ከሁሉ ጋር የሚሄድ ነው። ሰው በጣም ፋንሲ ናቸው። ብዙ ሰዎችም እየወደዱት ነው ይህን ጫማ። ሰው ይሄን ይመስላል። ይሄ የበሬ ቆዳ ነው እንግዲህ። ይለየናል ብለው የሚያስቡት አንድም የሚጣል ቆዳ የለም። እስከ መጨረሻው ትርፍራፊ ድረስ ወደ ጥቅም የሚውል ይሆናል። ከእነዚህ ውስጥም ማስክ ይሰራሉ፣ የቤትና የቢሮ ቁልፎች፣ የወንዶችና የሴቶች ቀበቶ ከእነዚህ ውስጥ ተጠቃሽ ናቸው። እንግዲህ ፕሮግራማችን ይህን ይመስል ነበረ። በኢትዮጵያ ልጆች ይህ መሰራቱ ደግሞ በጣም እንድንኮራ ያደርገናል። በድጋሚ ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። ቸርሰናቸው